እኛ እንተዋለን እናስቀራቸዋለን። ያው አሚራችን ታዛኝ ምንድነው ትንሽ ታገሱ ሊታዘዝ ይችላል ፈቅድላችሁ ይችላል ታግቡ ተባለ እኔ ንጹህ አይደለም ግን አዘንባል እንደላችሁ ምን እምነት ለምን ኤቪደንስ ኤቪደንስ ነው ምን የሚነሳ ነገር ላይፍ ነው ስለዚህ ይሄ ስለሆነ ተውትን ወሰርት አይደለም ጭፍራ አይደለም አሁን ሰላም ኮማንዶ አዳምሰኛ ቢል ወላሂ አዳምሰኛ አለ ዘንባሉ ዛጋ አባካች ተረማመድ ዘንባሉ ሳይለንስ አይደለም ያልተፈቀደላችሁ ነገር ባልተፈቀደላችሁ ነገር አድርጋችሁ ይሄን አይደለም ሌላ ነገር ምን ያደርግልናል ለምንድን ነው ምን ከልከለ የተፈቀደ ዘንባሉ ዝግጅቱ ሳይዘጋጅ አይቻልም ብሎ እኮ መንግስት መንግስት አንተ ሰውዬ ተው ዞር በል በአላህ ተው እስኪ እንዴ ያንተ ሚሽን ለብቻ ተወጣ ወዴት ወዴት ሄደ? በሰላማዊ መልኩ ያው እያስተላለፍን ነው ክርስቲያን ወንድሞቻችንን
ይመች ባባ። አብሽር ጋዜጠኛ ነኝ። ጋዜጠኛ ነኝ። ሰማኛለህ? እሺ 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 እሺ።